ለሉቅማን ጥበብ እንደሰጠው ከጠቀሰ በኋላ وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم وإذ قال لقمان لقمان ማለት የሆነውን አስተውስ ንገራቸው ተርክላቸው ይሄ ጥበበኛ ጥበብ የሰጠው لقمان ባለ ጊዜ ለማ ለብኒሂ ለልጁ ابن كثير رحمه الله تعالى من يلالو مسلاج يي لقمان للجو سارون لميبالو لج معناتنو يلالو سمو سارون نبره يلالو ابن سدون يسو سمنو لجو دمو سارون يبال نبره يلالو ان الله سبحانه وتعالى يتكفل النجر على عندنيا لو لقمان الله تبارك شتوتا لب بلو ሁለተኛ يمكره يالو لجون نو هو اشفق الناس نو بتام عليه واحبهم اليه كمانن بلاي للج የሚራራ ከማንም በላይ የሚራራው ለልጁ ነው መቼም አባት ከማንም በላይ የሚወደው ልጁ ነው ይሄንን ታቁታላችሁ እናንተ ልጆች ለወላጆቻቸው ምን ያክል ወላጆቻቸው ጋር ምን ያክል ቦታ እንዳላቸው ወላጆች ያቁታል ይሄ ታዲያ ጥበበኛ አባት ለዚህ ለውድ ልጁ የሚያቀውን ሁሉ እጅጉን ከሚያቃቸው ነገሮች ውዱን ሁሉ እንደሚመክረው ተረጠረ ጥበበኛ ነው አንደኛ የጥበብ ባልተቤት ነው ሁለተኛ ምክሩ ውድ ነው አትጠራጠሩ ከዛ ማልፎ ተርፎ ይሄንን ምክሩን የሚሰጠው ለልጁ ነው ምንም አይሰስተበት ምንም አያስቀርም ካለው ጥበብ ስለዚህም ታላላቅ ነገሮችን እንደሚመክረው ተረጠረ ይለውም ለዛም ነው አላህ ሉቅማን ለልጁ የመከረውን ምክር ለእናንተ እንካችሁ ያለው ኢው ሉቅማን ለልጁ የመከረውን ምክር ተረከላችሁ ያለው ለምን እንግዲህ አሁን ወላጅነሽ ወላጅነን እነዚህ ወላጅ የምትሆኑ ትኖራላችሁ ወደፊትም ለልጆች ምን ተብሎ እንደሚመከር ተመልከቱ ልጆቻችን እንዴት አይነት ነገር ልንሰጣቸው ልንመገባቸው እንደሚገባ ይሄውላችሁ ከዛ ማልፎ ተርፎ ለልጆች ብቻ አይደለም እኛም ምን አይነት ነገር መመገብ ምን አይነት ነገር ትኩረት መስጠት እንዳለብን ለምን ጉዳዮች ጥበበኛ የመከረውን አደምጡ የጥበበኞች ምክር መቼም ልብ ይነካል መቼም እርግጠኛ ነኝ ህይወት ያስተካክላል በርግጠኝነት የጥበበኛን ምክር ማንንም እንደ አይነት አላህ ጥበብ የሰጠውን ሰው ጥበብ የሰጠውን ባሪያ ምክር ከንቱ አድርጎ ባዶ ቦታ አይጥለውም ከሆነ ጽፎ ይዛታል ከሆነ በአምሮ ሲብ ያረጋታል በቃ በዚህ ጥበበኛ ምክር እገሰጻለሁ አስተካክላለሁ ይላል ለዛውም ለልጅ የመከረው አላህ Subhanahu Wa Ta'ala ይሄንን ነው ስለዚህም የመጀመሪያ ከሚያቃቸው ትልቅ ነገሮች የለገሰው ሉቅማን አልሐኪም ለልጁ ምንድነው ለዛውም እኮ ወይጥቃለ ሉቅማን ለብኒ ሉቅማን ባለ ጊዜ ለልጁ وهو يعذه ሉቅማን ባጋጣሚ ሲያወሩ አይደለም ይሄን ያደረገው ይሄንን ወሬ ያወራው وهو يعذه የመከረው ነው በቃ ለምክር ተብሎ በተዘጋጀ ጉዳይ ነው ተዘጋጅቶበት ነው وهو يعذه የገሰጸው የመከረው አላህ እንጂ በሆነ ሰዓት ሲያወሩት አላህ እንዲበሉ አወሩ ስለራሳቸው አይደለም وهو يعذه የገሰጸው ሉቅማን الحكيم ልጁን እንዲህ አለው ያ ቡነያ አለው አንተ ልጄ ሆይ لا تشرك بالله አለ በአላህ እንዳታጋራ የጥበበኞች መጀመሪያ ነው لا تشرك بالله በአላህ እንዳታጋራ ለምን ان الشرك لظلم عظيم شرك የሚባለው ወንጀል ታላቅ የሆነ ግፍ ነው لظلم በደል ነው عظيم ታላቅ የሆነ ግፍ ነው ታላቅ የሆነ በደል ነው انتبهوا ልብ በሉ እዚህ ላይ ሉቅማን አልሐኪም ጥበበኛ ነው አዋቂ ነው በምን እንደጀመረ ይው ስለዚህ በተውሂድ ጉዳይ አላህን Subhanahu Wa Ta'ala በማምለክ ጉዳይ ሽርክን በማስጠንቀቅ ጉዳይ የሚጀምሩት ጥበበኞች ናቸው ነቢያቶች ናቸው እንጂ ቸኩሎች አይደሉም ወይም ደግሞ አዲስ የሆኑ ዕውቀታቸው በገና የሆኑ አይደሉም የሚቸኩሉ አይደሉም ቅድሚያ ለተውሂድ ቅድሚያ ለተውሂድ ለተውሂድ ቅድሚያ እንስጥ ቅድሚያ የሽርክን ጉዳይ እናስጠንቅቅ የሚሉ ሰዎች ጥበበኞች ናቸው ማለት ነው ለዛም ነው አላህ Subhanahu Wa Ta'ala ኢላካቸው ነቢያቶች ሁሉ ጥሪያቸው ይሄ ነበር ለقد بعثنا في كل امه رسولا ان يعبدوا الله ويجتنبوا الطاغوت ይሄ አላህ Subhanahu Wa Ta'ala ወደ ሁሉ መልእክተኞች ያወረደው ጉዳይ ነው ሽርክን በማስጠንቀቅ ሽርክን በማስጠንቀቅ ለምን ان الشرك لظلم عظيم ሽርክ የሚባለው ነገር ታላቅ ግፍ ታላቅ ወንጀል ነው ምናልባት እንዲህ ሲባል ቀብር የሚያመልኩ ጣዖት ላይ ለጣዖት የሚሰግዱ ቀን የሚያመልኩ ብቻ እንዳይመስላችሁ ሽርክ የሚባለው ነገር ከትልቁ እስከ ትንሹ ከድብቁ እስከ ስውሩ ሽርክ አስጊ ነው እንዳታጋራሉ ሉቅማን ለምን ትልቅ ግፍ እኮ ነው ለምን ከተባለ ሽርክን ትልቅ ግፍ የሚያደርጉት ምክንያቶች ብዙ ናቸው የተወሰኑት ልጥቀስ ትልቅ ግፍ ለምን ይሆናል ሽርክ ለምን ነው ሽርክ ጉዳይ አንገብጋቢ የሚሆነው ከተባለ አንደኛ ሽርክ ማለት ሰውየውን ዘላለም ለጀሃነም ሊያዘወትረው የሚችል ወንጀል ነው ዘላለም ለጀሃነም ሊያዘወትረው የሚችል ወንጀል ነው ሙስሊም የሆነ ሰው ከዚህ ውጪ በምንም ዘላለም አይዘወትር ጀሃነም ውስጥ ሽርክ ማለት ሰውየውን አላህ Subhanahu Wa Ta'ala ማንኛውንም ወንጀሉ ሊምርለት ቢችል ሽርክን አይምረው ለምን ان الله لا يغفر عن يشرك به ويغفر ما دون ذلك لمن يشاء ሽርክ ማለት ጀነትን እርም ያረጋል ጀነት የምትባለው ነገር እርም ተሆንበታለች ሙሽሪክ ላይ انه من يشرك بالله فقد حرم الله عليه الجنه ومأواه النار
ነሆ በአላህ የሚያጋራ ነሆ በአላህ ላይ ሌላን አምላክ አድርጎ የያዘ ከአላህ ውጪ ለአላህ አካል የሚያርድ የሚገዛ የሚለምን ለአላህ ሱብሓነሁ ወተዓላ የሚሰጠን የአምልኮ ተግባር ለፍጥረታት የሚሰጥ ነሆ አዳምጡ እሱ ጀነት እርሙ ነች አይነካትም ወማዋሁ النار መኖሪያው እሳት ነው ይላል አላህ ሱብሓነሁ ወተዓላ ሽርክ ማለት ሌላው ጉዳቱ ጠቅላላ ስራን ሁሉ ያበላሻል ሌሎች ስራዎችን ይበላል እንደምታቁት الله سبحانه وتعالى رسول صلى الله عليه وسلم قال من بلواتشان لئن اشركت ليحبطن عملك بتغرى سراح باتك على يبلشال بلواتش شرك سران تقلال ودم يارغا من سراو سرا شرك ياللبت كونه صلاتاتين صوماتين حجاتين كله واغيلو شرك مالك الله سبحانه وتعالى اندنغرن يمياغرى سو اودادقو يكفانو اودادقو كفونو سوش يكسرو سوش اودادقو بتام يستلال ميبالبت أولادك الله كلهم أولادك عند الله الله ومن يشرك بالله فكأنما خر من السماء يعني بالله ما يقرأ كسماء بتفت أفتن أولادك كفونه شركوا استيودك أسو أولادك يكفن ما ترشوا أسكيانين يتند قبا يتند درسات تقوت كسماء بتفت أفتن الله سبحانه وتعالى شرك مالك كذيه أهون كتك أسكو الله جونجر بلاي كفات يلو الجهون الله الناس ويون كم يتعلو الله النباريون ከሚያቆራርጡ ወንጀሎች ሁሉ ቁጥር 1 ወንጀል ነው ስለዚህ ወንጀል ስለዚህ ጉዳይ ሁላችንም ልንጨነቅ ሁላችንም ስለዚህ ከዚህ ወንጀል ስለመጥራታችን እርግጠኛ ልንሆን ይገባል ጠርተናል ጠርተሻል የለብንም ከሽርክ ጠርተናል ከዛ ማህበረሰባችን ውስጥ ቤተሰባችን ውስጥ የሽርክ ጣጣ የሽርክ ቡትቶ የለም ከትልቅ እስከ ትንሽ ለአላህ ሱብሃነሁ ወተዓላ የሚሰጠን አምልኮ ለፍጥረታት ከመስጠት ጀምሮ ሪያአን አካቶ ሪያ ለሰዎች ብሎ መስራት ለሰዎች ብሎ መናገር ለሰው ይሉኝታ ብሎ መኖር ለሰው ይሉኝታ ብሎ መቃት ለሰው ይሉኝታ ብሎ ብቻ ብዙ አለ ከአላህ ውጪ ላለ አካል ፍላጎት ለአላህ የሚሰራን ነገር መስራት ሁሉ እነዚህ ሁሉ ሽርክ ውስጥ ይገባሉ ከትንሹ እስከ ትልቁ ከይስሙልኝ ከይውልኝ ጀምሮ ለአላህ ሱብሃነሁ ወተዓላ የሚሰጡ አማልክት አምልኮቹን መስጠትን ሁሉ ያካትታል ከአላህ ውጪ ላለ አካል ማረድ ሊሆን ይችላል ከአላህ ውጪ ላለ አካል ስለት መግባት ሊሆን ይችላል ለቀብር ለወልዮች ዛሬ ላይ በተለያየ ቦታዎች ያለው የቀብር አምልኮ በተለያየ ቦታዎች ያለው የጠንቋይ አምልኮ በተለያየ ቦታዎች ያለው የቀንና የጂን የጋኔን አምልኮ እነዚህ ሁሉ ሽርኮች ናቸው ሰውየው አሁን ያለውን አይነት አደጋ ውስጥ ሊከቱት የሚችሉ ስለዚህ ይህ ጥበበኛ የመካው ነው ወቁ ይህ ጥበበኛ አላህ Subhanahu Wa Ta'ala ይተረከልን ከጥበብ ምክሮቹ ከመርቅ ከወርቃማ ምክሮቹ መካከል የመጀመሪያ አደረገው ልጅ ሆይ በአላህ እንዳታጋራ ምክንያቱንም ነገረው ደግሞ ለምን ኢነ ሽርከ ለዙልሙን ዓዚም አደራህን ሽርክ እኮ ታላቅ ግፍ ነው ትልቅ ግፍ ነው ይሄ ምርጦች ለልጆቻቸው የሚያወርሱት ጉዳይ ያቸው የመጀመሪያው ተውሂድ ነው አደራህን ልጅ እንዲያድርግ እንደዚህ ግባ በዚህ ውጣ ይሄንን አድርግ ይሄን አድርግ ብዙ ምክር ይኖራል ሰዎች ግን ጥበበኞች የሚመክሩት ምክር ልጅህ አደራህን አላህ ላይ አላህን ብቻ አምልክ በአላህ ላይ እንዳታጋራ ተውሂድን ያዝ የተውሂድ ጉዳይ አደራህን ዛሬም ለኛም እንዲህ ውድ መካሪዎቻችን ካሉ ፍልሐቂቃ ለኡማው የሚያስቡ ካሉ ተውሂድን ተውት ባካችሁ ሽርክ ሽርክ አትበሉ ሰው ይከፋፍላል ሳይሆን የሚሉት የሽርክን ጉዳይ እንዲህ ለሚወዱት ሰው ምርጦች ጥሮች ለሚወዷቸው አካላት ይሰጣሉ ሉቅማን ለሚወደው ልጅ እኮ ነው ያካፈለ ጭካኔ ነው ይሄ ታዲያ ሉቅማንን ያስበረግገዋል አይደለም አንተ ልጄ ሆይ ብሎ በዚህ መልካም ጥሪ መጣት ችክ መልካም ነው ለምን አሁንም ኡማውን እናንተ ያላህ ባሮች አታጋሩ ከአላህ ሱብሃነሁ ወተዓላ ወጪ ለአላህ ካላትስቱ እናቴ ሆይ እና አታድርጊ አባቴ ሆይ ይሄ ቃሉ ጥሩ ቃል ነው በምን ጣራቸው በሚወዱት ቃል ኢብራሂም አለይሂ ሰላም ለአባቱ እንዳለው ማለት ያ አበቲ አንተ አባቴ ሆይ ሊመታዕቡዱ ለምን ነው የምታመልከው ግን ይሄንን ማይጠቅምህን ማይጎዳህን ላንተ ምንም አይነት ነገር ማያመጣልህን ማይነግርህን ማያሰማህን አውት ለምን ታመልካለህ አባቴ ሆይ ብሎታል አያችሁ ቃሉ ለስላሴ ተሞላበት ነው ጉዳዩ ግን ቀጥታ ነው ዳርዳር የለም አታምልክ አታምልክ ሽርክ ነው ሽርክ ነው አይ ቆይ በዘዴ እኮ ነው ነገሮችን ቀስ አድርገህ ማለት ምን ማለት ነው አው አነጋገርህ መልካም ይሁን መናገር ያለብህ ግን ነገሩን እንቅጩን ነው ወለልም እንቅጩን ሽርክ ነው ይሄንን ራቅ አባቴ ሆይ እናቴ ሆይ እኔ ላንቺ መክርሽ ይሄ ጉዳይ ነው ስለዚህም ልጄ ሆይ አደራህን በአላህ እንዳታጋራ ለምን ይሄ ሽርክ የሚባለው ነገር ታላቅ የሆነ በደል ስለሆነ አሎ እነቱን በደል ነው ለምን ከተባለ ያላህ Subhanahu Wa Ta'ala መብት ለፍጥረታት መስጠት ነው ሽርክ በራሱ ለአላህ የሚገባውን ለፍጥረታት መስጠት ስለሆነ ሽርክ ታላቅ በደል ነው ይሄንን ታያጋራ ከመተ ልጁ ታላቅ ስኬታማ እንደሚሆን ስለሚያቅ ነው ልጅ ይሄንን የመጀመሪያ ያረግለት ለአባቱ ለምን አላህ Subhanahu Wa Ta'ala ይሄን ቃል ገብቷል ይው ያ ኢብኑ አደም አንተ ያደም ልጅ ሆይ ብሏል አላህ ሐዲስ አልቁድሲ ላይ لو اتيتني بقراب الارض خطايا
እኔ ጋር ብትመጣ ምድርን የሚሞላ ወንጀል ይዘህ ثم لقيتني لا تشرك بي شيئا ከዛም እኔ ጋር ብትመጣ በእኔ አንድም ሳታጋራለው ትልቅም ትንሽም ብትመጣ አለ ምድርን የሚሞላ ወንጀል ሰርተህ ይሄንን ሁሉ ወንጀል እንኳን ብትሰራ ላአተይቱከ ቢቁራቢሃ መግፊራ ምድርን የሚሞላ ምህረት ይዤ ጠብቃለሁ ብለው ይሄ በስራት ስላለ ሽርክን ምንም እንዲጠነቀቅለት ልጁ ይፈልጋል በቃ አደራህን ከምንም በላይ ሽርክን ተጠንቀቃለሁ ቀድሞ ለምን ይሄንን አግዝፉ እንዲያዩ በጣም ታላቅ ወንጀል ነው ወቅ በደል ነው አለ አዎ ያላህን ሀቅ ገፉ ለፍጥረታት መስጠት ነው ለምን ከሽርክ ከተጠነቀቀ ሌሎች ነገሮች ላይ እንኳን ቢወድቅ አላህ ምህረቱ ሰፊ ነው ቢቀጣው እንኳን ያወጣል ከሳት ጀነት እርም አትሆንበት ጀነት እርም የምትሆንበት አላህ የሚያጋራ ሰው የፈለገ ወል የፈለገ መላእክት የፈለገ ቢሆን ማለት ነው ስለዚህ ይሄ ጉዳይ ለግለሰብም ለማህበረሰብም ሁሉ ቅድሚያ ተሰጥቶት ትኩረት እጅጉኑ በከፍተኛ ደረጃ ትኩረት ጊዜ ተሰጥቶት በየትኛው አስተምሮታችን መጻፍ የሚጽፉ ካሉ በመጻፋቸው ዳዓው የሚያረጉ ካሉ በዳዓው በካሴታቸው ቻናል ያላቸው ካሉ በቻናላቸው ወይም ሌላ ዳዓዋ ፕሮግራም ያላቸው ካሉ በፕሮግራማቸው ቅድሚያ ሰፊ ፕሮግራም ሰፊ ጊዜ ሊይዙለት የሚገባው ርዕስ እንደሆነ ሊታወቅ ይገባል አላህ ሱብሃነሁ ወተዓላ እኛን የፈጠረበት ዋነኛው ዓላማ ይህ ስለሆነ